Happy birthday to you. እንትኔ ተረጠርኩቴ ነበር ግን እስካሁን ማመን አቅቶኛል እኮ አሁን ከየ ነገር ቆሶ ስጠረጥሪ እንኳን በዚህ ልክ አልነበረማ ያስሚቲ ከፋል ቀና ብለም ጠይቆ ሶስ ተጣጣ ነው ሃፒ በርዝዴ ሄሪ ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ሃፒ በርዝዴ ሃፒ በርዝዴ ቱ ዩ ሄሪ ካም ሌደር ላንቺ መልካም ለለ ላንቺ መልካም ልደት መልካም ልደት መልካም ልደት እንትን የጠረጠርኩት ነበር ይህን አላየሁትም አረ ጉዴ You guys knew machi? Merci. Henny, machi tak nabara? Attash. Hey, kapos. Machi. I swear to God, but some of you have to book. Oh my God. Yes, ma'am. I easy. እስካሁን ማመን አቅቶኛል እኮ ወይኔ ለመጀመሪያ ጊዜ ልጅ ተከበረልኝ ምንም አላውሽ ማለት አይ ጠረጠረሽ አሬ ጠረጠረሽ ማርያምን የጠረጠርኩት ግን በፍጹም አሁን ከየ ነገር ቆሶ ስጠረጥሪ እንኳን በዚህ ልክ አልነበረማ ቤት ውስጥ እንዲህ ወንበሮች ገብተው እንደዚህ ሆነ ምናምን ባይ ዘ ወይ እኔ አክተር ሆኔ ለፍሰብ ቤት ነው አክተሮች ያሉት ብዙ ሰው ይሻውና በጣም ደ እኔማ ናተብዬ አብርሽ That's why you were asking us something. ቃላቶች ያጥሩኛል ምን ብዬ ላርንቅሽ እንዲያው በደፈና ሞናሊዛዬ ነሽ ሞናሊዛዬ ነሽ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላርንቅሽ እንዲያው በደፈና ሞናሊዛዬ ነሽ ሞናሊዛዬ ነሽ ያውኒቷ እመቤት የፊቷ ተማሪ እግዚአብሔር አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላርንቅሽ እንዲያው በደፈና ሞናሊዛዬ ነሽ ሞናሊዛዬ ነሽ እንዳንቺ ውቢታል በምሪቱ ላይ የሸጋው ሸጋ ሞናሊዛዬ ነሽ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላርንቅሽ እንዲያው በደፈና ሞናሊዛዬ ነሽ ሞናሊዛዬ ነሽ እንኳን ተወለድሽ This is the best. Meet again, come back and Zari, you can meet again. ለላኮች ማለት ነው
ዴት ነው ወዛም ታይቻልሽ ተሳክቷል ዝንፉም ተቃንቷል ሊጎደለ ሞልቷል ድፍርሱ ጠራ ህልሜም ተፈታ የተመኘዋት እጄ ገብታ ደስ ይላል ያሰብኩት ተሳክቷል ዝንፉ ተቃንቷል ሊጎደለ ሞልቷል ድፍርሱ ጠራ ህልሜም ተፈታ የተመኘዋት እጄ ገብታ ብርሃን ፈነጠቀች ገና ወጣች ጀምበር እስከ ዛሬ ለኔ ተደብቃይ ነበር ካደየ ደመቀች የቆንጆ መለኪያ የኩራት ምንጭ የአይኔ መርኪያ በውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ካይን ያውጣሽ ነው እንጂ ሌላ ምን ላለው እኔ ስለመረጥሽ አመሰግናለሁ ኩራቴ ነው ሲያደንቁሽ አብሮ ይነሳል እኔነትሽ ስሜ ነሽ ብሎሻል ባልሽ Happy birthday, Haley. Can you hear my voice? Sí, pero te gasto. India. Mona Lisa. ማኪዬ መልካም ልደት ይሁንልሽ። ረጅም እድሜ ከጤናላ ካሜራው ዘና። አረ አጥተው ምን ትመኝው ሁሉ ይሳካልሽ? ምን ይሰውልሽ? ያ ካሁን በኋላ ደግሞ ትልቅ ሰው ይሆነሽ ነው። አላፊነት እየጨመረ ምናምን ነው ሶ ወልካም ነው ምን ድረስ ለከኔ የምትወዱ ከኔ የምትወዱ ኃይለኛ ነሽ ማትዱስ በጣም ኃይለኛ ነሽ እህ ያስፈልጋል ትንታ በጣም ኃይለኛ ነሽ ነው ማለት ባዴ everything ምንም ትልቁ ከባድ የመሰለው ነገር አቀላ ባንዴ ነው የሚጨርሰው ማለት ትንሽ ነገር ጋር ሁሉ ይፈልገችው ማረክ ይችላል እንዴ ይሄ ሁሉ ነገር ይያላስ ትንሽ ይንጎላ ኮንፊደንስ የሚገርም የታሰው ኮንፊደንስ አቆ ለረቱ ማይሆን ነገር ላይ ይገባል አረ እሷ ግን ይፈልገችው ይያላት አካጋጥሞ ሰው ይያላት ትንሽ ኮንፊደንስ ይላትምና ይሄ እንዴ በፖዚቲቭ ሳይድ ነው ታይዙን በታሰብኩ ነው በራስ አለመቷራ ይጎይላት ፋይል ይላትምና ይሄው ፈጣሪ ካልሰጠ ማን ይሰጣል